Salam salam zari demo kalal yale ye baked penne pasta cheese yele lo nisra bekedmia wahachin intidna wahachin lay and ye bunna mankia chaw naragna wahachin skifala antabekal lik endezi wahachin sifalalin and kegemash kubaya penne pasta chin chamral pasta chin chamran ke 8 eska 10 deqa nabeslwal pasta chin al dente yono sibeskelin pasta chin nawtan natabulwal nona tekta chin sate ወይም ደግሞ ኩክ ለተወሰነ ደቂቃ እናረጋለን በቅድሚያ ሁለት የሻይ ማንኪያ ኦሊቭ ኦይል እናረጋለን ዘይት ኦሊቭ ኦይላችንን ከጨመርን በኋላ ትንሽ ሲግልልን ያዘጋጀነውን አትክልታችንን እንጨምራለን ጣዕም እንዲሰጥላችሁ የሽንኩርት ዱቄት ወይም ኦኒየን ፓውደር አንድ የቡና ማንኪያ እናረጋለን ትንሽ ከጠበስነው በኋላ አውጥተን በሌላ ሳህን ገልብጠን ለተወሰነ ደቂቃ እናስቀምጣለን ከተለም ሷሳችንን እናዘጋጃለን መጥበሻችን ላይ አንድ የገበታ ቂቤ እናረግና ቂቤያችንን እስኪቀልጥ እንጠብቃለን ቂቤያችን ሲቀልጥልን አንድ የቡና ማንኪያ ሽሮን ጨምራለን ሽሮአችንን ጨምረን በደንብ አርገን እናዋሃደዋለን በስተመጨረሻም ቀስ እያለን ወተትና የፓስታ ውሃ እየጨመርን በደንብ አርገን እናበስለዋለን ስታንቱ ልክ እንደዚህ ሲደርስልን አንድ የሾርባ ማንኪያ ኮረሪማ ትንሽ የበርበሬ ይሄን ትንሽ ስፓይሲ እንዲያረግልን ተጋጀኑ አትክልታችንና ማኮሮኒያችንን እንጨምራለን ያረን ቀላቅለዋል ከዛን እንደዚህ ኦቨን የሚገባ ሳህን ላይ እናረጋውና 350 ዲግሪ ከ10 እስከ 15 ደቂቃ እናበስለዋለን እንደዚህ በቆንጆ ሁኔታ ሲደርስልን እናውጣውና እናቀርበዋለን ቢስሚላህ